የሚገርመው ነገር እኔ በጌታ ቤት ብዙ አመት ቆይቻለሁ። ብዙ መከራን አይቻለሁ። የተለያዩ ነገሮች ደርሶብኛል። እስከዛሬ ከጌታ ቤት አልወጣሁም። እሷም እንደዛው ነው። በየቸርቹ እየዞርኩ ፈውስ እፈልጋለሁ። አቋም ማጣት አይደለም፣ የሚያዞረኝ ነገር ስላለ የመጨረሻ ውጤቴን አየሁ። አንዴ ጌታ አመስግኑ። ያው እንዲህ ብዬ ነው የመጣሁት። ያው መርኩ ማለት ወደ 7800 ኪሎ ሜትር ነው። 30/10/2010 እግዚአብሔር ሆይ ባለቤቴ ውብቱ ከስኳር በሽታ ከግፊት በሽታ ፈውሳት። እዚህ ቁጥ እየጻፍኩትን ነው። ሁለተኛ እኔን ደግሞ በበቀል ቅባት፣ በወንጌል ቅባት፣ በፈውስ ቅባት ቀባኝ። 1:16 ላይ ይሄው ተቀባ። ይሄ ኃይል ነው ለኔ። ጌታን አመስግኑ። ሃሌሉያ። እስቲ አሜን። እንግዲህ ቁጭ ብሎ መጽሐፋቸው ነው እንግዲህ እግዚአብሔር ይሰማል። አሜን። ሰላምሽ ፈጽሞ ጸና ይሁን። አሜን። እድሜያችሁ በጌታ በር በክብር ይለቅ። አሜን። በድንገት ወጣችሁ ብትሞቱ አይደላችሁ። ከዛሬ ጀምሮ በኢየሱስ በክብር ደስ ሲያላችሁ ማነው በሰላም ወደ ሀገራችን ግቡ። አሜን። ልጃችሁ ስማኝ ደግሞ ከባለቤቷ ወሩ ጋር ሁለት ልጆች ትግርጃለች። ሁለታች ጋለች ከልጆች ጋር ታመልክያለች። ጌታ ካንቺ ጋር ይሁን። ክፉ አገኛቸው፣ የተኛውን በር ይከፈትላቸው። ተከናወኑ በኢየሱስ ነው።